ጉዟችንን አሁን ወደ ማገባደዱ ተቃርበናል። እስካሁን አብረን የቆየነው እንግዲህ የ2009ን ልዩ የገና በዓል ፕሮግራም ከእናንተ ጋር ያከበርን ነበር። ስፖንሰሮቻችንን ማመስገን ስለሚኖርብን ለመጨረሻ ጊዜ ስፖንሰሮቻችንን ስም ጠቅሳለሁኝ። ሞሃ የለስላሳ መጠጦች ኢንዱስትሪ የሁል ጊዜ የኢትዮ ታለንት ሾው አጋር ነው። በአዲስ አበባም ሆነ በክልል በመናደርጋቸው የመደበኛ የውድድር ቀረጻና የበዓል ዝግጅቶች በሙሉ አጋርነቱ የማይለየን ሞሃ እጅግ በጣም እናመሰግናለን። ዛሬም በተለያዩ በርካታ ምርቶቹ እዚህ ምርቶቹን አምጥቶልን እንዲሁም በየቤታችሁ ደግሞ በዓሉን ከሞሃ ምርቶች ጋር በፍቅርና በደስታ እንድታሳልፉ የጋበዘ ይህን ፕሮግራም ስፖንሰር አድርጎታል። ለባካችሁ ሞሃ ፔፕሲን በደንብ አድርጋችሁ አመስግኑልኝ። ሌላው ዋሪት ዝ ነው። ዋሪትን ማየቱ ብቻ ያረካል። ማየት ማመን ነውና ኃይሌ ገብረስላሴ ጎዳና ካፒታል ሆቴል ፊት ለፊት በሚገኘው የዋሪት ህንፃ ውስጥ በአስር ወለል ሙሉ አስሩንም ወለል የዋሪት የራሱ ምርቶች የሚሸጡበትና የሚታዩበት ነው። በአስር ወለል ላይ ተንጣሎ የሚገኘውን የዋሪት ኳሊቲ ፈርኒቸር ሞል መተው እንዲጎበኙ ተጋብዛችኋል። ከዚህ በተጨማሪ በአዲስ አበባ ከተማ ጃክሮስ አደባባይ እንዲሁም ለቡ ሴፍዌይ ሱፐርማርኬት አካባቢ የሚገኙ ቅርንጫፎች አሉት። ከዚህም በተጨማሪ በአዳማ ከተማ ጊፍት ትሬዲንግ ህንፃ ውስጥም ሌላ ተጨማሪ ቅርንጫፎች ከፍቶ ዋሪት እቃዎቹን በመሸጥ ላይ ይገኛል። በተጨማሪ ደግሞ አሁን የገና በዓልን ምክንያት በማድረግ በጣም በርካታ አዳዲስ በዓሉን አስመልክተው የገቡ እቃዎች አሉ። በጣም በርካታ የቤትና የቢሮ እቃዎች አሉ። እንግዲህ ገናን አስመልክቶ ሄዳችሁ በዚህ በዋሪት በራሱ ኳሊቲ ፈርኒቸር ሞል ውስጥ እቃዎችን እንድትገዙ እንድትጎበኙ ተጋብዛችኋል። ዋሪትን በጣም እናመሰግናለን። እባካችሁ በደንብ አድርጋችሁ አመስግኑልን። ሌላው መድን ዲኮር እንደዚህ ይህንን ቦታ አሸብርቆልናል፣ አሳምሮልናል። በጣም እናመሰግናለን። ለመድን ዲኮርም አንድ ጊዜ ምስጋናችሁን። ጊዮን ሆቴል አሁን የምንገኝበት በዓሉን እያከበርን የምንገኝበትን ቦታ እንደዚህ አዘጋጅቶልናል። ጊዮን ሆቴል በጊዮን መናፈሻ ውስጥ ነው ያለ ነው። ጊዮንን አመስግኑልን። እንዲሁ ከገና ጋር አስመልክቶ ነው እና የድሮዋ ቼሪ አሁኑ ደግሞ አሁን መድረኩን አብሮኝ እየመራ የሚገኘው ኮሜዲያን አስረስ ልግለጽ። ሌላ እሺ፣ ከገና በዓል ጋር በተገናኘ የሆነ ጊዜ በዓሉን አስመልክቶ ነው የገጠመህ ነገር ነበር እና ገና በ16 ዓመቱ ጓድ አስረስ ተብሎ ፖሊስ ጣቢያ ሄዶ ነበረ ጓደኛውን ለማስፈታት እና በዓል ሲደርስ ሁሉ እንደ ሴት የሴት ልብስ ለብሰህ መንደር ውስጥ የሆነ የምታደርገው ነገር እንደነበረ ሰምቻለሁ። ስለ እሱ ነገር አሁን አውራ። ያው ሁላችንም ልጅ ሆነን ብዙ ነገር እናደርጋለን፣ ግን ብዙ ገጠመኝ ያለኝ እኔ የገና በዓል ስለሆነ በገና በዓል ያጋጠመኝን አጠር አድርጌ እገልጽላቸዋለሁ። ኦልድ ኤርፖርት የሚባለው ቦታ ላይ ድሮ አሜሪካ ግቢ ዛፍ ልንቆርጥ ክርስማስ ትሪ ልንቀጥፍ ስንሄድ 3-4 ሆነን ነው የምንሄደው። ልንቀጥፍ ዛፉ ላይ እንደወጣሁኝ በፈረስ ፈረንጆች መጡ። የፈረንጆች ግቢ ነው እና ትንንሽ ልጆች ናቸው፣ ከኛ ያንሳሉ፣ በእድሜ ከኛ ያንሳሉ። ግን በፈረስ ስለመጡ እኛን ማባረር ጀመሩ ማለት ነው። ትልቅ ሜዳ ነው፣ የአውሮፕላን ማረፊያው ነው። ማባረር በፈረስ ሲያባሩን እኔ በዚህኛው ለብቻዬ በዚህኛው በኩል ነው የምሮጠው። ሁለቱም ጓደኞችን በዚህ በኩል አንደኛው ጥቁር ፈረስ የያዘ ህፃን ፈረሰኛ ያባረዋል። ያኛው ልጅ ምን እያለ ነው የሚሮጠው? ወደ ቶሎሳ ሰፈር ነው የምንሮጠው እና ማዘር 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 2 ኪሎ ሜትር ሙሉ ማዘር እያለ እየተገረፈ ገባ ማለት ነው። ልክ ወደ አበሻ መንደር ጓዝ ሲደርሱ፣ ወደ ቶሎሳ ሰፈር ሲደርሱ ያ ፈረስ ባዶን የነበረ ፈረስ ሁለት ሆነ ወደ እኔ መጡ። እኔ ምን ማለት አለብኝ? የማውቃት አንድ ነገር ነው እሱ እነዛ ማዘር ብለው ከተረፉ እኔ ደግሞ ፋዘር ማለት አለብኝ ብዬ ፋዘር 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 እያልኩ ስል ፈረሱን እንደዚህ እያቆመ የተገረፍኩትን አስታውሳለሁ። ሌላው ጓደኛዬ 3 ሆነን ዛፍ ልንቆርጥ እዚህ ሂልተን አካባቢ እንገባለን። ስንገባ የጥበቃዎች መጡ። አንደኛ ወጥቷል፣ ያቀብለናል። ሁለታችን ወንድማማቾች ከስር ነው ያለ ነው። ከዛ የላዩ ያለው ያዙት፣ ጓደኛችን ጥበቃዎች ያዙት፣ እኛ መለጥን ማለት ነው። እሱን ቀበሌ ወስደው አሰሩትና እነዛ ሁለቱ ካልመጡ አንለቅም አሉ። ስለዚህ እኔ የወንድሜ የቤት ጥበቃ ልብስ ነበረው ለበስኩና
ያንን ጓደኛዬ ላስፈታ ሄድኩኝ ሰላምታ ሰጥቼ ገባሁ። ጻነኝ ግን እንዴት እንዳመኑኝ እኔ እስካሁን ግራ ነው የሚገባኝ። ሰላምታ ሰጠሁት። ጓዶች እዚህ አንድ ጻን ገብቷል እና ማወቅን ፈልጋለን ስለው ሰላምታ ሰጡኝና ቁጭ በሉ ማን ይባላል አሉኝ። ፍሳጽዮን አቦዬ እዛ ከትክተው አስቀምጠውታል። ትንሽ ልጅ ነው ራሱ። ከዛ እዛ ጠረጴዛ ስር ወድቋል። ምን አድርጋችሁት ነው? የዘማች ልጅ ነው እንዴት እንደዚህ የምትመቱት ምናምን ብዬ ሲሪየስ ሆንባቸው። ከየት ቀበሌ ነው አሉኝ። 26 ቀበሌ። እሺ በጣም ጥሩ፣ እሱ ዋስ አምጥቶ ይለቀቅ። እነዛ ሁለቱን ግን አስረስ በቀለና ልዑል በቀለ የሚባሉት ካልመጡ ግን እሱን መልሰን እናስረዋለን አሉ። አስረስ በቀለም ልዑል በቀለም እናመጣቸዋለን፣ ችግር የለም። እሱ ስንላቸው ወላጅ ይምጣና እናቱ ካሉ እናቱ አሁን እናቱ መጥተው ከሳቁ እኔን ማስፎገራቸው ነው። ስለዚህ እትያባል ምንም መሳቅ የለም። ኮስተር ብለው ፍሳጮን አስፈትተን እንመጣለን። ሰላምታ እሷ እናቱ ናት። ወይዘሮ አባይነሽ ትባላለች። አባቱ ምሳለቃ አቦዬ እውነተኛ ታሪክ ነው። ዘመቻ ላይ ናቸው፣ በራ ላይ ናቸው። የልጅ መጎዳት የዘማች ልጅ ነው እና መፈታት አለበት። እሺ እነዛን አምጡ። እነሱን አሁን ነገ አመትባል ነው፣ ነገ እናመጣለን። አስረስና ልዑልን ነገ እናመጣለን አልኩኝ። ይህንን አስለቀቅን። አሁን በነጋታው እንዴት እንደምናደርግ ነው። ጠዋት መጡ፣ ሁለቱም መጡ። እነዛ ሰዎች ቤት አቶ በቀለ ቤት እናነጋግራቸዋለን ብለን አቶ በቀለ ቤት ይዘናቸው ገባ፣ እኛ ቤት ማለት ነው። ጠላውን፣ ዳቦውን፣ ምኑን የሚበላውን ነገር ሁላ አበላን። ልጆቹ ውስጥ አሉን። እኔ ነኝ አስረስ በቀለ ማለት እኔ ነኝ ስለው፣ ኦልሬዲ ስለበላ ስለጠጣ አሁን ምን ማድረግ ይሻላል? በልተናል ጠጥተናል። እንደዛ ለብሳ አንተ ነህ እንደዚህ የተጫወትክብን። እግዚአብሔር ይል ማነው ስም አስረስ በቀለ፣ በቃ ሌላ ቀን እንመጣለን ብሎ ለቀው ነው። አመሰግናለሁ። እሺ መጨረሻ ላይ ማለት የምትፈልገው ነገር አለ? ሁል ጊዜ የገና በዓል እንደዚህ ዕድሜ ሰጥቶን ለማክበር ያምቃል። በጣም የምወደው በዓል ነው። በጣም ደስ የሚለኝ በዓል ነው። እናመሰግናለን። አምባሰል ሙዚቃና ፊልም አሳታሚ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በኢቢሲ 3 ላይ በሚያቀርበው የኢትዮ ታለንት ሾው ፕሮግራም መዝናኛ ነው ይህ ልዩ የ2009 የገና በዓል የተዘጋጀው። ሁላችሁንም እዚህ በማዕከላችን ለተገኛችሁት እንግዶች፣ እንዲሁም በየቤታችሁ ይህንን የበዓል ፕሮግራም እያያችሁ እየተመለከታችሁ አብራችሁን ለቆያችሁ ተመልካቾቻችን በሙሉ እጅግ በጣም እናመሰግናለን። በዓሉ የሰላም የጤና የፍቅር የብልጽግና እንዲሆንላችሁ እንመኛለን። መልካም በዓል፣ መልካም የገና አውደ ዓመት ይሆንላችሁ። እዚህ ጋር እናበቃለን። መድረኩን እንግዲህ በራስ ቲያትር ባንድ ዝነኛው ድምፃዊ ተስፋዬ ታየ ከተወዛዋዦቹ ጋር መጥቶ በልዩ የብሔረሰብ ሙዚቃ መድረኩን ያደምቅልናል። የመዝጊያ ሙዚቃችን የሚሆነው እሱ ነው። ሁላችሁም እዚህ ያላችሁ እንግዶች ተጋብዛችኋል። መድረኩ ክፍት ነው። ተጫወቱ፣ ተዝናኑ፣ በዓል ነው። እናመሰግናለን ለነበረ የመጨረሻ ነው ጫወት አብረን እናመሰግናለን። መልካም ጊዜ። አሁን የኢትዮጵያ አሁን የብሔሮች እናት ለሌሎች ይተርፋል የፍቅራችን ሙላት እጅ ላይ ተይዘን በእናት ሀገራችን አብረን እንኖራለን እንደ ባህላችን እንደ ባህላችን ወደ ፊት ወደ ፊት ወያ ሰለመ አሃ አተይ ወደ ኋላ ወደ ለመ
ሰማለው ዞር ለለለለ ያቆም ሰሃል ጉላ ለለለለ ሰለም ሰለም ሄይ ሂለ ፈአዴ ኪፒና ባንቶና ለለለለ ሳ ሳ ሳ ሳ ሳ ራሲያቱ ከታ ቻፕ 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 selame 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 aha wode fit aha selame aha ati wode hala selame aha fit yallo zoro selame aha yakam sahadulla selame aha abe tabe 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 zannati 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 gediyo zannati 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 moral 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 zannati cha cha zannati no no sinna balla sinna ganna e yo sinna balla sinna ganna e yo sinna balla sinna ganna e yo